get it. Yowie way, yowie way, yowie way, yowie way. እንደሚታወቀው ነገ መስቀል ነው መስቀል ነው ሲነሳ ቢቢ ካም ቱ ጉራጌ የግድ ነው ዛሜ ሄድ አዲስ አበባ ተነስተን ወግጅ እስክንድርስ ምን አይነት ሹፌር ምን አይነት መኪና ምን አይነት ነገር ብቻ ማቀጥመን ነገር የለም አዝናኝ አስገራሚ አንዳንዱ ደግሞ what the fuck የሚያስብሉ ገጠመኝ ይችላል እያየን አብረን ዛሬ እንውላለን የዛሬውን ሁሉ ለጌት የሚያደርገው ብቻን አይደለም የሚውለው ከኔ ጋር ማን አለ አባባ Breezy Drake halle Fibro to get it Yowie way Yowie way Yowie way Yowie way ቀጥታ ወደ ቪዲዮ እናልፋለን Let's go ወደ መጀመሪያው ቪዲዮ እናልፋለን ያው ምን ይደው በሎንችን ነው ሎንችና የትም የሌለ ሎንች ነው መስኮም ማይ ሳይተበቀብ ወር ሳይተበቀብ አስፋልቱን እዚሁ መኪና ውስጥ ተቀምጠ ወረታች ማየት ትችላለህ ይሄ መኪና አምነን ነው አዲስ አበባ ተነስተ ወልቂጤ ምን ይደው ለዞም ለበዓል ቤተሰብ ጭነን አሪው ይጠብቀ ከጥላለ ለማንኛው ብሮ ጆንሲና ሙድ ኦን አርግቷል እኛ ፊል ለፊ እንዳለን ሶ ፊል ለፊ እንዳለን እንደሚያዩ ረስተዋል በቃ ጆንሲና you can't see me you can't see me my time is now ብሮ ይመጣምጣላል ማን ታሽላ ብሮ ሰማም ነው ባላይ ሰማም ሰዓት ንሽ ባን የሚያዳል ብሮ ግን ይጣን ቢብሽ ብራዘር ባሉን ለማክበር ወልቂጤ እስክደስ አልጠበቅ መኪና ውስጥ ነው የጀመረው ብሮ ምን ልሽ ነው አቆጓን እኮ ነው ቤተሰብ ኳላጭ ነው ምን ይል ልጆች አሉ እኮኛ እንደዚህ ማነጋገጥ ነው አይደለም ብራዘር ግን ባሉን በግስ ይጀምሩታል እንከጥላለን ለማንኛውም በመንገዳችን ላይ ይሄድ ዋሽ አምያ ኖርማል ነው እትምሽታል አይታዋል ግን ያዘውን ኮንዶም አማች አትዋን ወል ዋሻም ይሄን ምን እንለዋለን ቡንዳ ኮንዶም ወጣት እንስቶ አስኩጨረታ ሂዱ ሃይብር ገስቱ ለኛ ስንል ሸጠው ነው ያዋጣላ ሆኒ ብቻ ብዙ ገጠመኞችን ነው ምን ገና መጀመራችን ነው አዲስ አበባ ተነስተን ትንሽ እንዴት ነው ይሁላ ገጠመኝ ያየ ነው ወልቂጤ እስክንድርስ ደግሞ የሚያጋጥም ገጠመኞች ማሰባ ያቀጣችሁ ይቀጥላል ያው እንደሚታወቀው ለባል ሁሉ መቆንጭ ነው ይሄዳል ያው ብራዘር አማ ነው መርከብ ምንድነው ጥሩ ቢሉ ያታር ቦርሳችንን አንጥልልን ነው አብጣ አንዳንዱ ፍራሽ ይዞ ይሄዳል አንዳንዱ ኳስ ምትሳ ብዙ ነገር ስለሚቆዩ ረጅም ሰዓት ነገር ተጭኖ ይሄዳል ብሮ አልፊን ጀምሩ ምን ልትወይም ያው መኪና ረጅም ጉዞ ስለሆነ ዙር ዙር ትላለህ ወደ ዙር ስትል እንደዚህ አይነት ወደ ወልቂጤ ሚጋ መኪና ታያለ ኦኬ ያየር ማን ነው ስወግናል የፊት መስቶት ያየር ብሮ አሁን በዚህ ነው ወልቂጤ ቢደረሰ this genius bro and modern problems require modern solutions አለ ከፊት ለፊታችን ያለው መኪና ዋይፐር እንደዚህ ያጋጠመ ማለት ነው አይደለም ወልቂጤ ለምን ደቡብ ሱዳን እሄዳለሁ አይ ዶንት ጊቭ ሺት Why you always lie? ዩና እንደ ኮስቲ ደግሞ ዞርስት ገረንም ዞርስትን ተራራም ተ እንደዚህ ገጠመኝ ካለ መጀመሪያ ተቋጅ ነኝ ልጅ መስግቡ በቃ ወዴትም ምን ያው ወደ ጎን ዞርስት ለ ሄ ፕሮቡ ሄ ሃሪናው ክሽ እንደ ጀግናው ወይ አዘር ሊቨል ለምን እንደምን ተጨው እንደብል አሁን ይሄ ልቂጤ ይግባ አይግባ ጉዳይ አይደል ማን ዘሮ አስጠንቋለሽ ከዛ ቶሎና ልጅ አብረና ከፍራለ ተብሎ አስጠንቋለሽ ምህዱን ነው የሚያወንጅ በመምን ይሄ ያዊ ወይ እጄሳ እያ የቀድሞ ጀለሰ በርግጠኝ ጀለሰ ነው በቃ ባንድ መኪና ለሱ ስለማይጫነው ተብሎ ነው እንጂ አብሮ ቢሉ ደስ ይላቸዋል ምን ድፍረት ነው ግን እንዴ ሰው ለባል ይሄድ እንደዚህ ይዳፈራል ልገባኝ ምንድነው እንደዚህ አሁን መሄድሽ ለማንኛውም እንቀጥል ጋለሽን ትረፍት 5 ደቂቃ እንቆማለን ቶሎ ተመለሱ ገላገልክ ጨንቆይ ነበር ቲንክ አባይ ያው ለሽንት ረፍት አግኝተናል አሁን ጨንቆን ነበር ያው ለሽንት ረፍት ደግሞ 5 ደቂቃ አለች እስኪ ብሮ ይጨፈሻንቶ ምን አይታዘኑ አንገት አንገትል ምን ቪዲዮ እንደግሟል አንገትል እና ወጥይነስ አበይመሽ ለሽንት ወርደናል ገና 3 ደቂቃ ይቀርናል ዞር ዞር ያለ ደግሞ እስኪ ካቢውን እንቀኛዋለን ያው ከፊት ለፊት ያለው መኪናም እንደኛ ወርዶ ለሽንት ብሮ ይሄን ፊሊንግ አቋንዱ አይ ፊል ዩ አይደለም በፌሮ በበድም ቁርቁራ ፌሮ አይደለም ዳት the grave I'm just confused it was you said he was a ሙዚቃ ሽንት ለፍት በኋላ ተመልሰናል እስኪ ይሄድ ነው ወደ ጉዞ
And modern problems require modern solutions. It's about to go down. That's why he's the goat. You smart. Ganar o morir. Con Rosanne Arquette. El gabañ wel tiir lo lebal lo min lo arle zamechana min malet guzo kejemeru bwala asabe tekeyal kagal le wel zamechana min tagno bro min yaregechil ምን ሸውንት ኪታብ ይረም ይመር መኪና ላይ ወለልት ይየም ለጥነው መታማደሉ ሰው አለ ዘን በረዳን ተማርላለ ከርቻ ምናምን ይደዛ ስክስ ፓክ እና ለጥልፋ እንዳትሳቀ እኔ እዚህ ደረላለሁ በቃ ለካት የለኝ የማልቀስ ነው ባል እኮ ነው ሞቅ ሞቅ አርጉ ዝንቀጥላለን ፋብለን ሌላ ስፖርት ሜድ መኪና ላይ ፑሽ አፕ የቀደሙ ሲታፕ ሁለቱ አሲዞ ሆነ አለበት አንድ ችግ ለማማለል ጎበዝ ነህ አታጨበራ ከዛ ሲነሱ ከመርካቱ ማንንም ብቻ ከየት ሚነሱ ሲነሱ በርዲያ የኔናት ከልቻ የኔናት ታበለው ተፈካክሮ ነው የመጡት በርዲያ ደግሞ ምትዶ ስክስፓክ ያለው ሰው ነው ተብሏል መሰለኝ እዚህ ጋር ሲታፕ ሲሰራ ብራዘር እዚህ ጋር ደግሞ ፑሽ አፕ ሜድ መኪና ላይ እየሰራ ነው ከሁለቱ ሰዎች ሁለቱ ተፈካክሮች በርዲያ የግሉ ማን እንደሚያረክ ከተሳምንት እንገናኝና እናያለን እንደዚህ ብላጁ ቲቪ ላይ የምታቆሙ ሰዎች የምታጓጉን ሰዎች ማለት ይሄን ማን አይባል አባባ ያደብ ከረው ሁንድ ካሳሪ ተዚፍታይ ከና ይብራድ የምር ከማት አፋት ምንድነው አው በመመጣስ በመመጣው ነው የሚለው ልጅ መኪና አ የመኪና ደ እሱ ማለት ይሰራ ከሳዘጋ ሱቅ ላይ አንስተ መተሰርከ በዚህ Fibro bonda yanachi Fibro kare genio mitutukiri አውሽ ምትደብሉ ስለቱ ከያው አረ እኔ በቃ ባሁን አከብረዋለሁ መንገድ ላይ ባሉ ጨርሻለሁ እንደዚህ ፈታለ ምን እሺ ነው እኔ ሾኔ ምን እንዴ ዘምጥይዱ ብሮ እናቲ ውረድ ስለ እግዚአብሔር ውረድ አትውረድ ችግሬን እንፈታለን መንግስት ያየዋል ችግሬን መንግስት ያየዋል እግዚአብሔር ጋር ያየዋል በምን ምክንያት ወጣ አይደለም ጥያቄ እንዴት ሊወጣሻለ ላሙን ዛል እንዴት ሊወጣሻለ እዴ አባባ ለማንኛውም እንዴት እንደወጣ እንደቻለና ሌሎችንም ጥያቄዎች መንግስት ይፈታል ማን ነው የሚመለከተው አካል ይፈታል እኛ ያገባል ምን ቀጥል ኦኬ እየደረስን ነው ግዴ ማለት ነው
ባንዲራ መረሰን ብታቆ እንደዚህ ነው emotional damage ይሄ ቪዲዮ ላንዳንዶቻችሁ ፈኒ ነው ላንዳንዶቻችሁ ደግሞ እንዴት ሙድ ይዛለ በዚህ ቤት ምናምን ነገር እንደዛ ነው ይባላል አና እኔ የመረኝ ነው ማለት ይሆን ከ8 አመት ከ10 አመት በፊት የነበረው ጊዜ ናፍቀኛል እዛ እኔ ምናኝ ጊዜ ነበር ቀል እንደ ቀልድ ብቻ አመት ይዝበት ሌላ ምንም በቃ እንት ለማለፈልጎ ነው እንት ለማለፈልጎ ነው የማይባልበት ጊዜ ነበር ያ ጊዜ በቃ ይቀልላል ይቀልላል ትስቃለህ በቃ በማንም ይቀልል ትስቃለህ አሁን ግን ትንሽ ነገር አወራ አንተ እኮ አሰበው አይደለም ኢንቴንሽኑ ቀልድ ነው ግን ተመጠመላል አሁን ይልሽ ኢንቴንሽኑን ማየት አለበት አሁን ለምሳሌ ለማልመጥስ ካልሆነ ድረስ ቀል ቀል ነው በቃ አምስት አመት ከስድስት አመት በፊት እኮ ቀልድ ሲጀመር ቀልድ ቲቪ ላይ ማለት የትም ቦታ ሲጀመር ምን ተብሎ የሚጀመሩ አንድ አማራ አንድ ጉራጌ አንድ ትግሬ ነበሩ ተብሎ የሚጀመሩ ልክ እንደዛ ተብሎ ቀልድ ሲጀመር አንተ ራስህ በቃ ለመሳቀ ጣም ነው በቃ ቀልዱ እንደሚያስገብተኛ ነው በጣም ነበር ምስኩ አሁን ላይ ግን አንድ አማራ አንድ ኦሮሞ አንድ ትግሬ አንድ ጉራጌ ነበር ብለህ ጀመር ቀልድ ብሮ እርስ የለህም ስከፍተው ማለት በድንገት ተፍጭፎልህ ያ ጊዜ ናፍቀኛል የምሬን ነው ቀልድ እንደ ቀልድ ብቻ የሚወሰድበት ጊዜ ናፍቀኛል አሁን ላይ ቀልድ እንዳለ ብዙ ነገር ይጠመጥማል ብቻ ሙዳችን ለወጣው ይሄ ቪዲዮ ያው ለማለት የፈለኩት እኔ እሱን ደግፋውልና አይደለም ግን አንድ አንድ ቀልድ እንደ ቀልድ ብቻ ነው ሰሩ ለማንኛውም ወልቂጤ ደርሰናል ለዛሬ የመስቀል በዓል ልዩ የጉዞ ቪዲዮአችን የውሎ ቪዲዮአችን እኔ ይመስል ነበር ይሄ ቪዲዮ እንደተቻቹ ተስፋ አረጋለሁ ይሄ ቪዲዮ ከተመቻቹ ምን እየጠበክ ነው ብሮ ላክለት ለጀለሰ ሼር አርጎ እንጂ እንደየውስኩ ሚደበር ይሳቅ እንዴ ለዚህ ቻናል አዲስ ከሆናችሁ ደግሞ ቀኛ መልክ ሰብስክራይብ በማድረግ የዚህ ተወዳጅ ቤተሰብ አባል ይሁኑ ሮብ አርብ እሁድ ከምሽቱ 1 ሰዓት ሁሉ የውሎ ቪዲዮ አለ እንስቀል እንፍታታል እንዝናናለን በከታይ ሁሉ ቪዲዮአችን እስከነገናኝ ድረስ